بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين. نبينا محمد وآله وصحبه أجمعين أما بعد فالسلام عليكم ورحمة الله وبركاته تنبيهات على أحكام تختص بالمؤمنات كملوا كتاب كفل أمستني جلاتشوه كأربيان لهم قديه ክፍል አምስት ይሁን ክፍል አራት ክፍል ሶስት ይሁን ክፍል ሁለት ይሄን ያህል ብዙ ማንገብጋቢ ነገር አይደለም ትዝ ስለማይለኝ ነው ለማንኛውም እንደኔ ክፍል አምስት ይመስለኛል አለበለዚያ ደግሞ ክፍል አራት ይሆናል ከባለፈው ከቆምንበት እንጀምራለን ድንገት ኪታቡን ይዛችሁ የምትከታተሉ አረብኛ ማንበብ የምትችሉ ካላችሁ እኔ ጋር ካለው ፔጅ ነንበሩ ጋር ሚሄድ ከሆነ አስራ قطر لين درسالن درسنا ويحرمو لما لسبي لما استاوس بالفو سام من فتك سوال ويحرم على المرأة المسلمة تفليج أسنانها للحسن لو بت بلا ترسو فنشت فنجت موت عات سوين بترسنا بترسمكاكل بممورد كفتة دينور مادرق አላህ ከፈጠረው አፈጣጠር የተለየ ለማድረግ መሞከር ሀራም የሆንባታል ይላሉ እንግዲህ ተፍሊጅ የሚለው መቦረጃ ነገር አለ ይሞርዱታል ሲሞርዱት በሁለት ጥርስ መካከል ክፍተት ያመጣል አንዳንድ ሴቶች ጥርሶቻቸው ጥም ሲሉ ደስ አይላቸውም እንዲከፋፈቱ ይፈልጋሉ ከዛ አንጻር ነው ይህን ስራ የሚሰሩት እንግዲህ አላህ ፍጥረታቶቹን ሲፈጥር በተለይ የሰው ልጆችን ሲፈጥር ከፍጥረታት ሁሉ አሳምሮ ፈጥሯል ወለቀድ ከለቅና ልኢንሳነ ፊ ተክዊም በጥሩ የሆነ ቁመና ጥሩ የሆነ አፈጣጠር የአይኖቹ መቀመጫዎች ጥርሶቹ ከንፈሮቹ ጆሮዎቹ እጆቹ የእጆቹ ጣቶች ጥፍር ብቻ ሁለንተናውን አላህ በየቦታው አስቀምጦ አሳምሮ አስውቦ ፈጥሮታል የሰው ልጆች ደካሞች ናቸውእና በተለይ ሁሌ የራሳቸውን ማስዋብ የሚፈልጉ እንከን እንዲታይባቸው የማይፈልጉ ሴቶቹ አላህ ከፈጠረባቸው አፈጣጠር የተለየ ሁነው መታየት ይፈልጋሉ ከዛ የተነሳ ምንም ችግር ሳይኖርባቸው ጥርሶቻቸውን በመሞረድ ክፍተት እንዲኖረው ማድረግ ይሄ አላህ የፈጠረውን አፈጣጠር መቀየር ነውና አይፈቀድም ነው ነገር ግን ጥርሶቿ ገባ ወጣ ያሉ ከሆነ ከሆነና ውበቷን የሚቀንሱ ከሆነ ወይም ደግሞ ጥርሷ ተቦርቡሮ ውስጡ ክፍት ሁኖ እነዚህ ሁለት ችግሮችን ለማስወገድ ወደ ሀኪም ቤት በመሄድ የሚታሰረውን በማሰር የሚሞላውን በመሙላት አሊያም ደግሞ መነቀል አለበት ተብሎ በሀኪም ከተወሰነ ያ የተበላሸው ጥርሷ ተነቅሎ እዛ ቦታ ላይ የወርቅም ሆነ የብር ጥርስ አርቴፊሻል ማስደረጉ ይሄ ችግር የለው ምክንያቱም ችግርን ማስወገድ ስለሆነ ችግርን ማስወገድ ደግሞ በእስልምና ይፈቀዳል ነው እሺ ሌላው ወይሕሩሞ አለል መርእቲ አመሉል ወሽሚ ፊ ጅስሚሃ ንቅሳትን መነቀስ እጇ ላይም ይሁን ግንባሯ ላይም ይሁን ጀርባዋ ላይም ይሁን እግሯ ላይም ይሁን ማንኛውም ቦታ ላይ ንቅሳት መነቀስ ክልክል ነው ድሮ ድሮ እንግዲህ ያው መርፌ ተጠቅመው ጥላሸት ወይም ሂና እሱን ተጠቅመው ነበር የሚወጋጉት ያንን ሰውነት ክፍሏን የራሳቸው የሆነ የአወቃቀር ሲስተም አላቸው አሁን ደግሞ በቴክኖሎጂ ተራቆ መጥቶ ሊሆን ይችላል በምንም ይሁን በምን ግን ንቅሳት የሚባል ነገር በእስልምና አይፈቀድም ለምን ሊአነ ነቢየ ለ ላ አለ ወሰለመ ለአነ መተ ወልሙስተውሺመተ ማለት በገዛጇ የራሷን ሰውነት የምትነቅስ ማለት ነው مستوشي مع بلو مالت دقمو اللي لان اه سو اندي نقصات ايقا سو النتوان متاسنك نقص والواشمة هي التي تغرز اليد او الوجه بالابري ثم تحشو ذلك المكان بالكحل قدي كنا هن عفوا كل ملي هوني تشلال ያን የጠቀጠቀችውን የወጋጋችውን ቦታ በማስገባት የምትሞላው ወይም ሌላ ነገር ሊሆን ይችላል ይሄ ክልክል ነው ንቅሳት ንቅሳትን መነቀስ ከትላልቅ ወንጀሎች ይመደባል መረጃው ምንድነው ነው ከተባለ መረገሟ አንድ ወንጀል ተጠቅሶ እርግማን ከተስከተለው ወይም ያላህ ቁጣ ወይም ቅጣት ወይም ደግሞ ሀድ ቅጣት ማለት የአኼራም ሊሆን ይችላል የዱንያም ሊሆን ይችላል ብቻ ይሄን የሰራ جہنم ይጠብቀዋል ይሄን የሰራ ዱንያ ላይ እንደዚህ አይነት ቅጣት አለበት ምሳሌ ዝሙት ስርቆት ሰው መግደል አሁን እነዚህ እነዚህ መጠጣት አስካሪ መጠጥ እነዚህ እነዚህ ተጠቅሰው ቀጥሎ የተቀመጡ ቅጣቶች አሉ እንግዲህ ትልቅ ወንጀልን ከትንሽ ወንጀል ልንለይ የምንችልባቸው መንገዶች አንደኛ ከወንጀሉ ጋር ተያይዞ እርግማን ካለ ከወንጀሉ ጋር ተያይዞ የአላህ ቁጣ አለበት ካለ ከወንጀሉ ጋር ተያይዞ የአኼራ ቅጣት አለበት ካለ ከወንጀሉ ጋር ተያይዞ ዱኒያ ላይ ይሄን የሰራ እንዲህ መቀጣት አለበት ተብሎ ከተቀመጠ ይሄ ትልቅ ወንጀል መሆኑን ያሳያል እዚህ ጋር ለአን ላሁ አልዋሺመተ ወልሙስተውሺማ ብለው አረሱል አለ ሰላት ወሰላም ነቃሿንም ተነቃሿንም አላህ ረግሟታል ሲሉ ይሄ ወንጀል ትልቅ መሆኑን ያሳያል لأن النبي صلى الله عليه وسلم لعن من فعلته أو فعل, فعل بها واللعن لا يكون إلا على كبيرة من الكبائر أرقمان لتنا ونجل أنجل عيد الرقم أرقمان كتلال لك أنجل قريتا يا زموهونو سلتا وكا إهم أنجل إهي تقباروات اللي أنجلنا ومالتنا أونو እንቀጥል ሕክሙ ልኪضብ ልኒሳኢ ወሰብጉ ሻዕሪ ወተሓሊ ብዘሃብ ከዚ ቀጥሎ ሶስት ነገሮችን እናያለን ሂናን መጠቀም መነከርን በሉት መቀባት ፀጉርን በቀለም መቀየር በወርቅ መጋጋጽ እነዚህ ሶስት ነገሮች ሴቶች ጋር አይጠፉ ሂናውንም ይጠቀማሉ የማይወዱ ቢኖሩም ጸጉራቸውንም ደግሞ በቀለም አሉ። በወርቅ ማጌጥ ሁሉም የሚስማሙበት ነው ሁሉም ሴቶች ይፈልጉታል ለመሆኑ ስለ እነዚህ ሶስት ነገሮች ኢስላምን ብለዋል ነው ኪጧብ ሂናን መነከር ከሚለውን ጀምር ኢማሙ ነወዊ መጅሙዕ የሚባለው ኪታባቸው አንደኛው ቮሊዩም ሄጅ ነንበሩ 324 324 ላይ ምን ይላሉ አማ ኪጣብ ልየደይኒ ወሪጅለይኒ ብልናኢ ፈሙስተሐቡ ሊልሙ እጅን እግርን በሂና መነከርና ከለራቸውን መቀየር ላገባች ሴት ይወደድላታል አሉ ኢማሙ ማለት የሙስሊም ከቡኻሪ ቀጥሎ እንደ መረጃ የምንጠቀምበት ሀዲስን ያሰባሰቡ ሸህ ናቸው እንግዲህ እጆቿን ና እግሮቿን በሂና መንከር ላገባች ሴት ይወደዳል ሊልአሓዲስ ልመሽሁረት ይህንም በተመለከተ ግልጽ የሆኑ ሀዲሶች ስለመጡ يا حديث أن امرأة سألت عائشة رضي الله عنها عن خضاب الحنة بهنا من نكر ديتنا ولا عند ديت سيت ناتاتشن عائشة رضي الله عنها تأيكت فقالت لا بأس به شكر اللوم بتنكر شكر اللوم وانجل على اللوم مالتشنا ولكني أكرهوه نيقن على الود مالتش مكنياتوا ካነ ሐቢቢ ረሱሉላሂ ላ ስለ ወሰለመ የክረሁ ሪሐሁ አላሁ አክበር ሀቢቢ አለቻቸው አንዲት ሚስት ባሏን ሐቢቢ ብትል ችግር የለውም ሀያ የላትም እንዴም አትባልም አይና አውጣም አትባልም አንዳንድ ጊዜ እንሰማለን ባሏን ሀቢቢ ስትል በረ እንዴት ሀቢቢ ትለዋለች ይላሉ ስላልተለመደ ነው እናታችን አይሻ ተመልከቱ እንግዲህ ምን አለች ሐቢቢ ረሱሉላህ የእኔ ወዳጄ የአላህ መልእክተኛ ሽታውን ይጠሉት ነበር የምኑን ሽታ የሂናውን ስለዚህ እኔም ጠላው ነበር አለች አላሁ አክበር ከዚህ ትምህርት ልታገኙ ይገባል ባለትዳር የሆናችሁ ሴቶችም ወደፊት የምታገቡ ባላችሁ የሚጠላውን ነገር አለማድረግ ባልሽ የሚጠላውን ነገር አታድርጊው ይሄ አለባበስሽ ደስ አይለኝም ካለ ተይለት ከሸሪያ ጋር እስካልተጋጨ ድረስ ልብ ብላችሁ አዳምጡ ይሄን ነገር ባትናገሪው እኔ ይሄን ነገር ስትናገሪ ይሄን ነገር ስትሰሪ ይሄን ስትለብሺ ይሄ አቀማመጥሽ ደስ አይለኝም ካለ ያን ነገር መተው ከሸሪያው ጋር ከሆነ ከሆነና ባንቺ ማንነት ላይ ችግር የማይፈጥር እስከሆነ ድረስ ተይለት የሚያስደስተውን ነገር ደግሞ አድርጊልኝ ካለ አሁንም ከሸሪያው ጋር የማይጋጭ ከሆነ ያ ያዘዘሽ ነገር እንደገና ባንቺ ጤንነት ህልውና ላይ ችግር እና ማስቸግርሽ ነገር ከሆነ አድርጌለት አይሻ አንሃ እንደ ሌሎቹ ሴቶች ሂና መነከር በውበቷ ላይ ውበት እንደሚጨምርላት ታውቃለች ግን ረሱሉ ላህ ስለ ላሁ ሽታውን ስለሚጠሉት ስላወቀች እኔም አልወደውም አለች አላድርገውም ብቻ አይደለም ያለችው ወላኪኒ አክረሁሁ አለች እኔ ጠለዋለው ሂናን አለች ሀራም ነው ማለት አይደለም ሀላል የሆነን ነገር አንድ ሰው ካልፈለገ መተው ይችላል እኔ አንድ ሰው ወተት አልጠጣም ቢል እንዴት አልጠጣም ትላለህ አይባልም እኔ እንጀራ አልበላም ቢል ለምን አልበላም ማልክ አይባልም አደጋው የትጋ ነው ወተት ሐራም ነው እንጀራ ሐራም ነው ካለ አደጋ አለሁ ስለዚህ ባለ ትዳር የሆናችሁ እህቶቻችን ወደፊት የምታገቡም እንደዚህ አይነት ነገሮችን ልታስቡባቸው ይገባል كبالا تشو غارا بالا ريليشن تنكاك ايه تمو اللابت موهنا اللابت انجي انان تدس سلالا تشو بيتشا ورواه النسائي وعنها رضي الله عنها قالت او ما اتي امرأة مي وراء سترين بيدها كتابون الى رسول الله صلى الله عليه وسلم فقبض النبي صلى الله عليه وسلم يده وقال ما أدري أيَدُ رَجُلٍ أم يَدُ امْرَأَةٍ؟ قالت: بل يَدُ امْرَأَةٍ، قال: لو كنت امْرَأَة لغيرتِ أظْفَارَكِ يعني بالحناء. آه إيه حديث؟ كنا نتاكِن آيشَانُ وَا عندك أن يهونج سيت، كما قال رجاء بس هُنَا لرسول عليه الصلاة والسلام: وركأت يتسأفَتْ فبت ኪታብ ነው የሚለው እዚ ጋ ያው የተጻፈበት ወረቀት አቀበለቻቸው ስታቀብል እጇ ይታይ ነበር ረሱል ለ ስላት ሰላም እጃቸውን ሰብሰብ ባደረጉና የወንድ እጅ ነው የሴት እጅ አሉ አረ የሴት እጅ ነው አለች ሴትማ ማ እኮ ቢያንስ ቢያንስ የእጅሽን ጥፍሮች በሂና ትቀይሪው ነበር አሉ ይላል ይህን ሀዲስ ነሳኢ አቡ ዳውድ አህመድ ዘግበውታል እና ምንድነው የሚያሳየው ከሁለቱ ሐዲስ ሴት ልጅ እጆቿን መቀየሯ በተለይ በተለይ ባለትዳር ከሆነች ማለት ነው ላኪን ላተስቢቁ አዝፋርሃ ቢማ የተጀመዱ አላይሃ ወየምነዑት ጠሃረተ ኢማሙን ነወዊ ላገቡት ይወደዳል አላል ላላገቡት እሳ በመሰረቱ ሴት ልጅ በተፈጥሯ አገባችም አላገባችም እራሷን ማስዋብ ትወዳለች ይሄ ተፈጥሯዊ ባህሪዋ ነው ጭቅጭቅም አያስፈልገውም እንስማማለን መቶ ፐርሰንት ሆኖም ግን አንድ ያላገባች ሴት እራሷን የምታስውበው ለማን ነው ነው ሀይል ነው ካለች ጥሩ ግን አንድ የሚፈለግብሽ ነገር አለ ምን ራስሽን ማስዋብ ከፈለግሽ ማንም አይከለክልሽም ግን ሄና ተጠቅመሽ የጣት ቀለበት የጆሮ ጉትቻ የአንገት ሀበል ስሙ ላይ እንዳልሳሳት ተጠቅመሽ ግን አጅነቢይ እንዲያይሽ አይፈቀድልሽም አለቅ ራስሽን ማስዋቡን አስውቢ ኩል ተኩለሽ ሊፕስቲክ ተጠቅመሽ እኔም በነገራችን ላይ ሊፕስቲክ አልወድም አልሐምዱሊላህ ለምን እንደሆነ አላውቅም? እና ሊፕስቲክ ተጠቅመሽ ብቻ ከተፈጥሮ ውበትሽ ውጭ ሁነሽ ሀታ ኒቃብ እንኳን የማታደርጊ ቢሆን የማታደርጊ እንኳን ቢሆን ፊትሽን አስውበሽ ለአጂነብይ ግልጽ መሆን የለብሽ ያገባችው ግን የግድ ራሷን ማስዋብ አለባት ባሏ እንዲያፈቅራት እራሷን ጣል ጣልጣል የምታደርግ ከሆነ ችግር ይፈጥራል በተለይ አንዳንድ ሴቶች ከወለዱ በኋላ ራሳቸውን ጣልጣል ያደርጋሉ የዚህን ጊዜ ነው እንግዲህ ወንድ አሻግሮ የሚመለከተው ምንጊዜም ሴት ልጅ ሚስት ወለደችም አልወለደችም እራሷን መንከባከብ መቻል አለባት ባሏን ስባ ጎተታ በገመድ ሳታስረው በፍቅር አስራ ማስቀረት መቻል አለባት ይሄ ሲባል ራስ ወዳድ መሆን አለባት አቅም ካለው በፍትህ ማስተዳደር የሚችል ከሆነ ሁለተኛ እንዲያገባ ሶስተኛ እንዲያገባ አራተኛ እንዲያገባ አትፍቀድለት ማለት አደለም ይህን ካላደረገችማ ስንት እህቶቹ እኮ ቁምቀር ነው የሚሆኑት ለምን የወንዶቹ ቁጥር አናሳ ነው ከሴቶቹ ይሄ ግልጽ ነው ግልጽ ነው ዓለም ያወቀው ፀሐይ የሞቀው ነው የሴቶቹ ቁጥር ብዙ ነው አራት አራት እንኳን አግብተው ወንዶቹ ሴቶቹ አያልቁም ነው የሚባለው ስለዚህ ራስ ወዳድነት ሊኖርም አይገባም በዚህ አጋጣሚ ላንቺ ለራስሽ የምትወጂውን ምንድነው ነው የምትወጂው ባል እንዲኖርሽ ተወጃለሽ አደለም ለእህትሽም መውደድ አለብሽ ይሄ ትክክለኛ ኢማን ያላት ሴት ባህሪ ነው ባልሽ ለአንቺ ፍቅር እስከሰጠ ድረስ ማስተዳደር እስከቻለ ድረስ ሌላ እንዲያገባ ብትፈቅጂለት አጅር ታገኝበታለሽ ቅናቱ እንዳለ ሁኖ ከእናታችን አይሻ ረዲላሁ አንሃ የበለጠ እንግዲህ ኢማን ያላት ሴት ትኖራለች ማለት ያስቸግራል በእውቀቱም በኢማኑ ሆኖም ግን በሞተችው በእናታችን ከዲጃ ረዲላሁ አንሃ በረሱል ስ ስለም የመጀመሪያ ሚስት ትቀና ነበር እሳቸው የእሷን ሁለታ አንስተው ሲናገሩ ሙታ አፈር የሆነች አሮጊት ከእሷ የበለጠ ወጣት ኔን የመሰለ አላ ተክቶልህ እሷን ሁሌ ታነሳለ ትላቸዋለች አይ የከዲጃ ኮ ውለታ ይረስ አደለም ይሏት ነበር እና ቅናቱ እንዳለ ሁኖ ለራስ ሽ ለሌላ መውደድሽ ያንቺ ጦርነት መግለጫ ነው እና በተለይ ያገባችሁ ባሎቻችሁን መሳ የምትችሉት እራሳችሁን በመጠበቅ እራሳችሁን በመጣጣል አይደለም ይሄ ጥንቃቄ ሊደረግበት ይገባል ጠይብ እዚ ጋ ሴት ልጅ ሂና መጠቀም ተፈቅዶላታል የጥፍር ቀለምም ችግር የለውም ባይሆን የጥፍር ቀለምን ስትጠቀም ውዱ ስታደርግ መጀመሪያ ሙሉ በሙሉ የጥፍር ቀለሙን ማስወገድ አለባት ሂናው ከለሩን ነው የሚቀይረው ምሳሌ ጥፍሯ ላይ ሂና ብታደርግ ያንን ከለሩን ነው የሚቀይረው ነገር ግን የጥፍር ቀለም ብትጠቀም እላዩ ላይ ነው የሚደርቀው ይሄንን መጀመሪያ ፍጋ አንድም ሳይቀር ማስወገድ አለባት ከወራ በባም ሆነ ከጀናባም ሆነ ከወሊድ ደም ከመታጠቧ በፊት ተጠቅማ ከሆነ የጥፍር ቀለም እግሯ ላይም ሆነ እጇ ላይ እነዚህን ትጥበቶች ከማድረጓ በፊት ማስወገድ አለባት ምንም ሳይቀር ይ ረስታ ሳታስወግደው ሻወር ብትወስድና ሶላት ብትሰግድ ሶላቷ ተቀባይነት የለውም ሻወሯም ተቀባይነት የለውም እንደገና መታጠብ አለባት ውዱ ከማድረጓን በፊት ማስወገድ አለባት ምሳሌ በሁለት ሰላቶች መካከል ራሴን አለው ብላ ብትል የምትከለከል አደለች ውዱ አድርጋ ዝሁር ላይ ወይም ከዝሁር በፊት ባሏ ይመጣል ምሳሌ እንበለምሳ እራሷን አስዋ ብትጠብቀው ችግር የለውም አሱር ውዱ ብትፈታ ለአሱር ውዱ ለማድረግ ከፈለገች ማስወገድ አለባት ይ وأما صبغ المرأة شعر رأسها فإن كان شيبا فإنها تصبغه بغير السواد لعموم نهيه صلى الله عليه وسلم عن الصبغ بالسواد إلى شيخ. سأقرون بك ألم مكأير كألم منكر بات ملكة شبت أوتتوكا هنا سأقروا سأقرون سأتتك أمتك تكور كالر وجبالة بتكأير وشغريلو. ጥቁርን ግን እንዳትጠቀም ይላሉ ይሄ የእሳቸው አቋም ነው ሌሎቹ ደግሞ ባለትዳር ከሆነች ባለትዳር ከሆነች ልብ በሉ ያላገባች ሽበት ያላት ከሆነ ማታለል ስለሚሆን አይፈቀድም ጥቁርን መጠቀም ያገባች ከሆነች ግን ለባሏ እራሷን ለማስዋብ ስለፈለገች ሽበቷን ለመደበቅ ብላ ጥቁር ቀለም ብትጠቀም ችግር የለውም የሚሉ ለማዎች አሉ هني مسألة قال الإمام النووي إمام النووي من بلوال نهي الرجل والمرأة عن خضاب شعرهما بالسواء أدي لال واندنمي هون سيت سأقرات شاون شبتا ما يهونون سأقرات شاون منكر كل كلنا مجموع مبالو هنيا ورياض الصالح لا يجنيال مجموع مبالو كتابات شو لا يدقمو ولا فرق في المنع من الخضاب بالسواد بين الرجل والمرأة هذا مذهبنا ينيا أقوام ينيا الرداد ينيا الجنزة زبالو نووي شافعيين أشوا بنقرأ شلعي أقوام أشوا يا مذهب الشافعيين سأقول تقول نتيهونس أقول መቀየር በጥቁር ለወንዱም ለሴቱም ክልክልነቱ እኛ ዘንድ እኩል ነው ይላሉ እንግዲህ ይሄ የነሱ አቋም ነው ሌሎቹ ደግሞ ምሳሌ ወንድ ዘመቻ ላይ ዘመቻ ላይ ሽበቱን ፀጉር በጥቁር ቢቀይር ችግር የለውም የሚሉ ለሞች አይጠፉም እንደገና ደግሞ ሴቶች ያገቡ ባለትዳር ከሆኑ ለባሎቻቸው ቢቀይሩ ችግር የለውም የሚሉ አሉ በተቻለ መጠን መጠንቀቅ ነው አለበለዛ ብታደርገው ወንጀለኛ አትሆንም ነው ያላገባቸው ሳ ጥቁር ብትጠቀም ሽበት ካለባት ይሄ ማታለል ነው የሚባለው ምክንያቱም የሚመጣው ወንድ ገና ወጣት ናት እንዲላትና ለማግባት እንዲንሰፈሰፍ ብላ ሽበት ሳማ ጸጉሯን የሸበተውን ጸጉሯን በጥቁር መንከርና ለሱ ማሳየት ይፈቀድላታል ወይ ላ እሱ እንዲያየው አደለም በነገራችን ላይ ሁለት ፆታዎች ለመጋባት ሲፈልጉ ምንድን ነው ማየት የሚፈቀድለት የሚለው ሀቂቀተን ወደፊት እናየዋለን አንዳንዶቹ እርቃናቸውን መቅረብ ነው የሚሻለው አንዳንድ ጊዜ አቀራረባቸው ያሳዝናል ይላሉ በቃ ባሏ ይመስላታል ጸጉሯን ተተኩሳ አጭር ለብሳ ወይም ጥብብ ጥብቅ ያለ ለብሳ ጡቶቿን ውጥርጥር የሚያደርግ ነገር ለብሳ በቃ ባሏ ይመስላታል ምኝታ ክፍል ከሱ ጋር ያለች ነው የሚመስላት እኔ ስለቀረበልኝ ነው እንደዚህ አይነት ጥያቄ የምናገረው በጣም ያሳዝናል በቃ ተናግሬው ባለፈው ሴቶች ያላገባችሁ እህቶች ለመታየት ስትቀርቡ ተፈጥሯዊ ውበታችሁን እንዳትቀይሩት በሚኪያጅ ነው የምትሉት እንዳትቀይሩ ተፈጥሯዊ ውበታችሁን ይዛችሁ ነው መቅረብ አንድ ሁለተኛ ውጥርጥር ያለ ልብስ ለብሳችሁ እንዳትቀርቡ ጥንቃቄ አድርጉ ሶስተኛ ጸጉር ገልጻችሁ ታዩ የሚል ሸሪያ የለም የሷ ጸጉር ረጅም ነው አይደለም ሉጫ ነው አይደለም ጸጉር አላት የላትም በሴት በኩል ያሳይ ሴት ትይለት ይህልኝ ጸጉሯን አለቀ ይጠይቃት የሴቷ ልጅ ውበቷን ማየት የሚፈቀድለት የት ላይ ነው ፊቷን ሙሉ ማየት ይችላል ከእጅ ከሰዓት ማሰሪያ በታች ያለውን መዳፏን ከቁርጭምጭምቷ በታች ያለው እግሯን ገልጻ በነጥላ ቢሆን ቀርባ ሰው ባለበት ሁለቱን አንድ ክፍል ትቶ መውጣት እንደፈለጋችሁ ሁኑ ማለት ነው ይሄ እስልምናን አለመረዳት ይባላል አብዛኛው ጊዜ የሚደረገው ለመታያየት ሲፈልጉ ሻሂውን ምኑን ምኑን ወይም ጋህዋውን ምኑን ተምሩን ምናምኑን የሚበላው ምናምኑን ያዘጋጁና የሚያስተያዩት ሰዎች ወይ የተከራየችበት የእጃዛ ጓደኞቿ ጋር ይሆናል እሱ ተጠርቶ የሚመጣው ወይ እሷ ናት ተነስታ የምትሄደው እሱ ጋር ከዛ ሁለቱን አንድ ክፍል ያደረጉና ሌሎቹ ሌላ ቦታ ነው የሚሆኑት ሶስተኛ ማና አለ አጅሬ አለ አጅሬ አወቃችሁት አጅሬውን መቼም የማያውቅ የለም ከዛ ይታያያሉ ያወራሉ ድሮም አውርተው ጨርሰው ሊሆን ይችላል ከዚያስ መጋባታችን ካልቀረን ቢያንስ ቢያንስ ሌላ ነገር እንኳን ባይሰሩ መሳሳም ሊፈጠር ይችላል ምንም የምንደባበቀው ነገር አይደለም አጠገብ ለአጠገብ አቅፏት ቁጭ ሊል ይችላል ገና ኒካ ሳያስሩ አብረው እንዲበሉ ነ ይሄንን ያደረጉ ሰዎች ወንጀለኞች ነው የሚሆኑት እነዚህ ሁለቱም ወንጀለኞች ናቸው አንድ ክፍል ውስጥ አስቀምጠዋቸው የወጡትም ሰዎች ወንጀለኞች ናቸው በመሰረቱ እሷን ሊያያት የሚመጣ ወንድ ዘመዷ ባለበት ቦታ መሆን አለበት ሰራችሁበት አልሰራችሁበት ሀቁ ይሄ ነው ወቁል ልሐቅ ወለው ካነ ሙረንያሉት ረሱል አለ ሰላት ወሰላም ሐቅን ተናገር ቢመርም ብለዋል ወያ ክስትሽ መኖር አለባት ሌላው ቢቀር ወይእህትሽ ሌላው ቢቀር ጓደኛሽ ትኑር ተሃጅባ እንደ ሌላው ቢቀር ሁለቱን አንድ ክፍል አስቀምጦ መሄድ ይሄ አግባብ አይደለም ከያላገባች ሴት ሽበታማ ከሆነች መቀየሯ አግባብ አይደለም ሀታ ሴት እንኳን ስታያት የሆነች ሴት ልክ ያለሁኝ ፀጉርሽን ምናምን እንድታይልኝ ሲላት ኦ ሽበት አለብኝ ተሎ ልቀይረው ብላ መቀየር የለባትም አሁን ስለ ጥቁር ነው የምናወረው ወአማ ሰብጉ ልመርአቲ ልሻዕሪ ራእሲሃ አስወድ ሽበት ያላወጣ ጥቁሩ የሆነን ፀጉር በተመለከተ በፈለገችው ከለር መቀየር ትችላለች በነገራችን ላይ ሽበቱንም ከጥቁር ውጭ ባለ ያላገባችን ብትሆን መቀየር ትችላለች ግን እራሷን የምታስውበው ለማን ነው በ እንደው በተለምዶ ለባሏ ስለሆነ ይሄ ያለ ነገር ነው ነው ነገር ግን ጥቁር የሆነውን ፀጉሯን? በጥቁር ቀለም መንከር ወይም በሌላ ቀለም መንከር ምንም አያስፈልግም ምክንያቱም ተፈጥሯዊ ጥቁር የሆነው ከለሩ ከሰው ሰራሽ እጅ ከሚገባበት የበለጠ ያምራልና ግን እናድርግ ከተባለ በፈለጉት አይነት ከለር መቀየር ይችላሉ ቅድም ከተነገረ ውጭ ይ በነገራችን ላይ አንዲት ባለትዳር እራሷን ስታስውብ ባሏን ለማስደሰት ነይታ ታድርገው አጅር ታገኝበታለች አለበለዚያ ግን ፀጉሯን በተለያየ ቀለም ስትቀያይረውና ስታባዛው ወይም የተለያየ ቀለም ስትጠቀም ያየችው የሆነ የካፊር ሞዴል ምናምን ከሆነ የመጥፎ ሴቶች ሞዴል ከሆነ ማድረግ የለባት ለምን ተሸቡ ውስጥ ስለሚገባባት ምሳሌ ጋዜጣ ላይ መጽሄት ላይ በቴሌቪዥን ሴቶች መቼም ሁሉም ሙስሊሞች አደሉም ብቅ ሲሉ ግማሽ ጸጉሩን በሆነ ከለር ግማሽ ጸጉሩን ጥቁር ወይም ግማሽ ፀጉሩን ሌላ አድርጋየች እኔም እንደሱ አደርጋለሁ ብላ ብታደርግ ተሸቡህ ይሆንባታል ይ ወደ ሶስተኛው መጨረሻ ላይ ደርሰናል ويباح للمرأة أن تتحلى من الذهب والفضة بما جرت به العادة سيتلج ورقنم برنم ما جيت آ... ما جيت ادرغا متقم آ... تشلالچ كل مولموت يسمعوا باي هون ابا كان ما هون يلبات هونم كن لا... لكن لا يجوز لها ان تظهر ልያሃ ልሪጃል ይርልመሐሪሚ ወርቅም ተጠቅማ ብርንም ተጠቅማ ማጌጫ የተባለን ነገር ተጠቅማ እራሷን አስውባ ግን ለአጀነብይ መታየት የለባትም ቅድም እንዳልኩት ሴት ልጅ ለትዳር ሊያያት የሚመጣ ወንድ ሲመጣ ጌጥ በጌጥ ሁና መቅረብ የለባትም ሚኪያጅ ብቻ ሳይሆን ወርቅንም ብርንም ጣቷ ላይ ደርድራ አንገቷ ላይ አድርጋ ጆሮዋ ላይ አንጠልጥላ መቅረብ የለባትም አንቺ ገና ጅነብይ ነሽ ለሱ ሙስሊም ነሽ አደለ እህቴ ቆም ብለሽ አስቢ የዛሬውን ማግባትሽን ሳይሆን መመልከት ያለብሽ ሊያገባሽም ላያገባሽም ይችላል ነው ወሳኙ አግበቶሽም ላትደሰችበት ትቼ ያለሽ ስለዚህ ጥንቃቄ አድርጊ ታይ ስለዚህ አጅነቢ ለፊት ስትቀርብ ግን መሸፈን አለባት ልብ በሉ አፍንጫ መበሳት በአሁን ሰዓት ያሉ ሴቶች የሚያደርጉት ነው የኛ ሙስሊሞች ኢትዮጵያውያን ጀምረውታል ድሮ እንኳን አይታወቅም አሉ። የሌላ አገር ባህል ነው ይሄ ነገር በነገራችን ላይ ሸይድ አህመድ ሙስጠፋ ተጠይቀው ስለዚህ ጉዳይ የኛ ባህል አይደለም ብለዋል። ሀቂቀተን ቆም ብለን ስናስበው ከእኛ ጋር የሚሄድም አይደለም የሌላ ባህል ነው ወደ ያመጣ ነው ሆኖም ግን ካለች አፍንጫዋን ጆሮ ላይ ወርቃን ጠለጥላለሁ አንገቴ ላይ አደርጋለሁ ጣቶችን በቀለበቶች እጄ ላይ ደግሞ ምንድ ነው የሚባለው ሻውል ነው የምትሉት እሱን አደርጋለሁ ምናምን ካለች መሸፈን አለባት ግዴታዋ ነው ሀታ ኒቃቢስት እንኳን ባትሆን ለምን ወንጀለኛ ትሆናለችና ሱሳን ንድ ልክሩጅ ሚነል ልበይት ወአተዓሩ ሊነር አሪጃል ኢለይሃ በተለይ ከቤት ስትወጣ ብዙ ወንዶች ስለሚያየዋት ጥንቃቄ ታድረግ እንዳንድ ጊዜ ትልቅ ስተት ይፈጠራል ሀታ ኒቃቢስት በሆኑ እህቶቻችን ዘንድ ኒቃብ ለብሰዋል ሱቅ ሲሄዱ እጃቸውን አውጥተው ልብ በሉ ከአባያው ስር እጃቸውን አውጥተው እቃ ሲያነሱ እጆቻቸው ላይ ጣቶቻቸው ላይ የደረደሩት ቀለበት ይታያል ምንድን ነው እየተሰራ ያለው ይሄ ስህተት ነው እጇን ስታወጣ በሂና ተነክራለች ጥፍር ቀለም ተጠቅማለች ጌጥ አለ ያየዋል ወንዱ ተመልክቱ የተሸፈነ ሰውነት ለፊቱ ቁሞ ብርቅዬ የሰውነት ክፍል ይወጣል ብር ልሰጥ ስትል ወይ እቃውን ልትቀበል ስትል ወይም ልታየው ስትል ጥንቃቄ አድርጉ እህቶች ይሄ እንግዲህ ኒቃብ ለብሰናል የምትሉ እህቶች ጥንቃቄ አድርጉ ያለበሱት ድሮንም አለበሱ እነሱ ያው ድሮንም አለበሱ እነዚህኞቹ ግን ለብሰዋል ከለበሳቸው አይቀር ጓንቱም አብሮ መደረግ አለበት ከጓንት መውጣት የለበትም እጃችሁ መዳፋችሁ ጥንቃቄ ማድረግ አለባችሁ كبس توتو بتلي بتلي جيت مشفن قديت لأن ذلك فتنة وقد نهيت أن تسمع الرجال صوت حليها الذي في رجلها تحت الثياب فكيف بالحلي الظاهر ولا يضربن بأرجلهن ليعلم ما يخفين لَا درو من يدرقوا لبار اجرلا يميد درق زاقول نقر الله كوا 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 يميل ድምፅ ያለው እና እሱን አድርገው ሴቶች መሬቱን ሲመቱት ድምፅ ይሰጥ ነበር መሬትን በእግሮቻቸው አይምቱ ያደረጉት ጌጥ እንዲታወቅ እንዲታወቅላቸው ፈልገው ይላል አያችሁ አሁን ያንን አታድርጉ ብሎ የከለከለ ጌታ አላህ እንደው አእምሮ ይቀበለዋል እንዴ እጅሽ ላይ ያለውን ጌጥ አሳይ ብሎ ይሄ ቅያስ ይባላል ወይም ሎጂካሊ አካሄድ የጭንቅላት ጥያቄ ነው እግር ላይ ያለው ዛጎል ወይም ጌጥ ድምፁ እንዳይሰማ የከለከለ ጌታ እጅ ላይ ያለን ጌጥ አሳይ ብሎ ይፈቅዳል የማይታሰብ ነገር ነው ስለዚህ ጥንቃቄ መደረግ አለበት ነው እንግዲህ አንዲት ሴት እራሷን ከማስዋብ ከማጋጊያጥ ጋር ተያይዞ ምን ይፈቀድላታል ከምን መከልከል አለባት የሚለውን እዚህ ጋር ጨርሰናል ቀጥሎ የሚመጣው ሌላ ህግ ነው አለባበስ ራሱን የቻለ ይመጣል እንግዲህ ተራውን ጠብቆ ነው የሚመጣው ሁሉንም ነገር በጥሞና ለማዳመጥ ሞክሩ እንዳትቸኩሉ ስተቶችን እያስተካከልን መሄድ አለብን አንድ ኢስላማዊ ትምህርት ስንሰማ እኛ ላይ ያለውን ችግር ልንቀርፍበት ካልቻልን መስማታችን በእኛ ላይ መረጃ ማቆም ነው እና ጥንቃቄ ያስፈልገዋል ነው እንግዲህ ያው ስለ ልብስ ስናነሳ ወደፊት የምናነሳቸው በርካታ ነገሮች ይኖራሉ ዛሬ እዚህ ጋር መጥቀሱም አያስፈልግም وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين والسلام mm-hmm <laughs>